ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል የመንገድ ግንባታ ስራን በይፋ አስጀምረዋል። በክልሉ የብርሃን በጣ ያደረሰውን ጉዳትም ጎብኝተዋል። የኦሮሚያ ቤተ ክህነትን ለማቋቋም በሚል ሲንቀሳቀሱ የነበሩትን ቀሲስ በላይን በተመለከተ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አዲስ ነገር ይፋ አድርጋለች። በዝርዝር ይዘናል። ትላንት በአማራ ክልል ይካሄድ የነበረውን የተቃውሞ ሰልፍ መታገዱን አስመልክቶ አምነስቲ ኢንተርናሽናል መንግስትን በማውገዝ ያወጣውን መግለጫ አቶ ግዛቸው ሙሉን አጣጥለውታል። አምነስቲ ኢንተርናሽናል ህወሓትን እየተከተለ መግለጫ የሚያወጣ አካል ነው በማለትም ምክንያት ያሉትን አስረድተዋል። ዛሬም በኢትዮጵያ የሰው ህይወት እንደቀጠል እየረገፈ ይገኛል። አሁንም 27 ሰዎች እንደሞቱ ታውቋል። ይህ አሳዛኝ ክስተት የተፈጠረው እንዴትና የት ነው? ምላሹን በዜናችን ያገኙታል። በኢትዮጵያ ያሉ ኤርትራውያን ስደተኞች መድሎ እየደረሰባቸው እንደሆነ ገልጸዋል። ከዚህ በፊት ታይቶም ተሰምቶም የማይታወቅ ነገር እየተፈጸመብን ነው ብለዋል። ነገሩ ምን ይሆን? ሌላኛው ርዕሰ ጉዳያችን ነው። ጤና ይስጥልን። ይህ የኢትዮታይምስ ዕለታዊ ዜና ነው። ስለምትከታተሉን ከልብ እናመሰግናለን። ጠቅላይ ሚኒስትር አብይ አህመድ ከጅግጅጋ ገለለሽ ደጋሃምዶ የመንገድ ግንባታ ስራን በይፋ አስጀመሩ። መንገዱ 166 ኪሎ ሜትር ርዝመት ያለው ሲሆን ከዚህ ውስጥም ከጅግጅጋ ገለለሽ ያለው 56 ኪሎ ሜትር ዛሬ በጠቅላይ ሚኒስትሩ ተመርቆ ለአገልግሎት ክፍት ሆኗል። ጠቅላይ ሚኒስትር አብይ አህመድ ቀሪው ከገለለሽ ደጋሃምዶ ሰገግ ያለው 110 ኪሎ ሜትር ግንባታ ደግሞ ዛሬ በይፋ አስጀምሯል። ለግንባታው 1.8 ቢሊዮን ብር ተመድቧል። ግንባታውንም ሀገር በቀል በሆነው ቢአይካ ጀነራል ቢዝነስ የሚገነባ መሆኑን ኢዜአ ዘግቧል። ጠቅላይ ሚኒስትር አብይ በሶማሌ ክልል ቆይታቸውም በአውባሪ ወረዳ የብርሃን በጣ ያደረሰውን ጉዳት የጎበኙ ሲሆን በወቅቱም ያንበጣ መንጋው በ20 ሺህ ሄክታር የበቆሎ ምርት ላይ ጉዳት ማድረሱን ገለጻ ተደርጎላቸዋል። ኢትዮጵያ ባለፉት 3 ወራት ውስጥ ከቡና ሽያጭ ከ184 ሚሊዮን ዶላር በላይ ገቢ አገኘች። በያዝነው ዓመት ማለትም ባለፉት 3 ወራት ውስጥ 80 ሺህ ቶን ቡና ለዓለም ገበያ ለመላክ ታቅዶ ከ53 ሺህ ቶን በላይ ቡና ወደ ውጭ ሀገራት ተልኳል ተብሏል። በዚህም ከ184 ሚሊዮን ዶላር በላይ ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተር የግብይት ዘርፍ ኃላፊ አቶ ሻፊ ዑመር ለኢትዮኤፍኤም እንዳስታወቁት በሩብ ዓመቱ ቡናን ወደ ውጭ በመላክ የተገኘው ገቢ በባለፈው ዓመት በአጠቃላይ ተጠናቆ ያልተላከውን ቡና አጠናቆ በመላክ ነው ተብሏል። የ2013 ዓመተ ምህረት ያልታጠበ ቡና እየተሰበሰበ ነው ያሉ ሲሆን ይህንንም ምርት አሰባስቦ ወደ ገበያ ለማቅረብ እየተሰራ መሆኑን ተናግረዋል። በዓመቱ 312,000 ቶን ቡና ወደ ውጭ በመላክም ከ1 ቢሊዮን ዶላር በላይ ገቢ ለማግኘት መታቀዱን ከባለስልጣኑ ተሰምቷል። በባለፈው ዓመት 1 ቶን ቡና 2833 ዶላር ሲሸጥ እንደነበር አስታውሰው በዘንድሮ ሩብ ዓመት ይህን በማሻሻል በሩብ ዓመቱ 1 ቶን ቡና 3457 ዶላር እየተሸጠ መሆኑን ተናግረዋል። በተመሳሳይ የ2011 ዓመተ ምህረት ምርቱ በከፍተኛ ሁኔታ ወደ ዓለም ገበያ የቀረበበት ዓመት እንደሆነ ያነሱት አቶ ሻፊ የቡና ምርቱ ለዓለም ገበያ ቀርቦ ከፍተኛ ገቢ አስገኝቶ ነበር ብለዋል። የኢትዮጵያ ኦርቶዶክስ ቤተክርስቲያን በእነ ሊቀ አእላፍ ቀሲስ በላይ ላይ ተላልፎ የነበረውን እገዳ ማንሳቷን አስታወቀች። የፓትርያርክ ጽሕፈት ቤት እንዳስታወቀው ቤተክርስቲያኒቷ የኦሮሚያ ቤተ ክህነትን ለማቋቋም በሚል በሕገ ወጥ መንገድ ሲንቀሳቀሱ በነበሩት ላይ እገዳ አስተላልፋ ነበር። ይሁንና እነዚህ ሰዎች ከቤተክርስቲያን ጋር ባደረጉት የእርቅ ስራ በእነ ሊቀ አእላፍ ቀሲስ በላይ ላይ ተላልፎ የነበረውን እገዳ ማንሳቷን አስታውቃለች። እገዳው ተላልፎባቸው የነበሩት ሰዎች በቤተክርስቲያኒቷ መዋቅር ውስጥ ሆነው ስራ እንዲሰሩም ውሳኔ ተላልፏል ተብሏል። በመሆኑም እነ ቀሲስ በላይ በእርቁ ላይ ዛሬ ከሰዓት መግለጫ ይሰጣሉ ነው የተባለው። በአዲስ አበባ በመጪዎቹ 3 ወራት ውስጥ 400 አዳዲስ አውቶቡሶችን ወደ ስራ እንደሚያስገባ የከተማው ትራንስፖርት ቢሮ አስታወቀ። የአዲስ አበባ ከተማ ትራንስፖርት ቢሮ ከዚህ ቀደም 560 አውቶቡሶችን ወደ ስራ ማስገባቱን ገልጾ በመጪዎቹ 3 ወራት ውስጥ ተጨማሪ 400 አዳዲስ አውቶቡሶችን ለማስገባት እየሰራ መሆኑን ገልጿል። ባሳለፍነው ሳምንት 560 አውቶቡሶች ወደ ስራ ይገባሉ ተብሎ ቢጠበቅም በቅድሚያ 420 የሚሆኑ አውቶቡሶች ብቻ ነበር ስራ የጀመሩት። ቀሪዎቹ ከውል ጋር ተያይዞ በነበረ ችግር ምክንያት የዘገዩ ሲሆን አሁን ላይ ሁሉም ወደ ስራ መግባታቸውን በአዲስ አበባ ከተማ ትራንስፖርት ቢሮ የህዝብ ግንኙነትና ኮሚኒኬሽን ጉዳዮች ዳይሬክተር አቶ አረጋዊ ማሩ ገልጸዋል። አቶ አረጋዊ አክሎም የትራንስፖርት ችግሩን ለመፍታት ከዚህ ዓመት ጀምሮ 3000 ባሶችን ወደ ስራ ለማስገባት በሂደት ላይ መሆናቸውንም ተናግረዋል። አሁን ላይ ወደ ስራ የገቡ አውቶቡሶችን አፈጻጸም በማየት በሂደት ላይ ካሉት 3000 አውቶቡሶች መካከል 400ዎቹን እስከ ቀጣይ ታህሳስ ወር ድረስ ተገጣጥሞ ያለቁ አውቶቡሶች ካሉ ወደ ስራ እንዲገቡ በማድረግ ችግሩን ለመፍታት እየተሰራ መሆኑን የገለጹት
189 ኢትዮጵያውያን ወደ ሀገራቸው ተመለሱ። 189 ኢትዮጵያውያን ዛሬ ከቤሩት ወደ ሀገራቸው መመለሳቸው ታውቋል። ዛሬ ከቤሩት ወደ ሀገራቸው ተመለሱት 189 ኢትዮጵያውያን ሰነድ አልባ መሆናቸውም የተገለጸው ከባለፈው ሳምንት ጀምሮ ሰነድ አልባ ዜጎችን ወደ ሀገራቸው የመመለሱ ስራ እየተከናወነ መሆኑን ከቤሩት የኢትዮጵያ ቆንስል ጀነራል ጽህፈት ቤት የተገኘው መረጃ ያመለክታል። የክብር ዶክተር ሎሬት አርቲስት ለማጉያ የቀብር ስነ ስርዓት ተፈጸመ። የቀብር ስነ ስርዓታቸው በቢሾፍቱ ከተማ ስታዲየም ከፍተኛ መንግስት የሥራ ኃላፊዎች ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት የአስክሬን ሽኝት ተካሂዷል። የክብር ዶክተር ሎሬት አርቲስት ለማጉያ በሕክምና ሲረዱ ቆይተው በተወለዱ በ92 ዓመታቸው ከዚህ ዓለም በሞት መለየታቸው ይታወሳል። አርቲስት ለማጉያ ባለፉት 65 ዓመታት ከ10000 በላይ ስዕሎችን በፍየል ቆዳ ላይ በመሳል አድናቆትን ያተረፉ ሰው ናቸው። ሥራዎቻቸውንም በቢሾፍቱ ከተማ ለሚገኘው ለማጉያ የስነ ጥበብ ማዕከል ውስጥ ለጎብኚዎች ያሳዩ ነበር። የክብር ዶክተር ሎሬት አርቲስት ለማጉያ ባደረባቸው ህመም በሕክምና ሲረዱ ቆይተው ጥቅምት 16 ቀን 2013 ዓ.ም በ92 ዓመታቸው ነው ከዚህ ዓለም በሞት የተለዩት። በኢትዮጵያ ያሉ ኤርትራውያን ስደተኞች መድሎ እየደረሰባቸው እንደሆነ ገለጹ። በመቶ ሺዎች የሚሆኑ ስደተኞችን በማጥለያ ማዕከላት በመተቀበለው ኢትዮጵያ ወደ ሀገሪቷ የሚገቡ ኤርትራውያን ስደተኞች መድሎ እየደረሰባቸው እንደሆነ ቅሬታቸውን አሰምተዋል። ኤርትራውያኑ ስደተኞች ወታደሮችና የመንግስት ሰራተኞች ያልሆናቸው ስደተኞች ካምፕ አትገቡም በሚል ተከልክለናል እያሉ ነው። ከኤርትራ በተለያዩ ምክንያቶች ጠፍተው የመጡና የኢትዮጵያንም ድንበር አቋርጠው የገቡ ስደተኞች በአሁኑ ወቅት በትግራይ ክልል በሚገኙ የድንበር ከተሞች ተጠልለው ለከፋ ችግር መጋለጣቸውን ይናገራሉ። በአዲግራት፣ ዛላምበሳ፣ ሽራሮ፣ አዲነብር፣ ራማና ገርሁ ስርናይ በሚባሉት ከተሞችም ስደተኞቹ በትምህርት ቤቶች ውስጥ ተጠልለው እንዳሉም ተረድቻለሁኝ ሲል ቢቢሲ ዘግቧል። ከዚህ ቀደም በነበረው አሰራር መሰረት ወደ ኢትዮጵያ ተሻግረው የሚገቡ ኤርትራውያን ስደተኞች በድንበር አካባቢ በሚገኙ ጊዜያዊ መጠለያዎች ውስጥ ይቆዩ ነበር። ከባለፈው ዓመት ጥር ወር ጀምሮ እነዚህ ጊዜያዊ ማቆያ ማዕከላት የተዘጉ ሲሆን የስደተኞችና ከስደት ተመላሽ ጉዳዮች ኤጀንሲ ሰራተኞች ኤርትራውያን ወደሚገኙበት የለይቱ ማቆያ ቦታ በመሄድም የምዝገባና የማጣራት ስራ እያከናወኑ ይገኛሉ። በአዲግራት ዩኒቨርሲቲ ለይቶ ማቆያ ጊዜያቸውን ጨርሰው በአሁኑ ወቅት በቴክኒክና ሙያ ኮሌጅ ውስጥ ተጠልለው የሚገኙ ኤርትራውያን ስላሉበት ፈታኝ ሁኔታ መናገራቸውን ቢቢሲ ዘግቧል። ለደህንነቴ ሲባል ስሜ አይጠቀስ ያለችው የ22 ዓመቱ ኤርትራዊት ከ18 ዓመት በላይ የሆናቸውን ኤርትራውያን የብሔራዊ አገልግሎት አካል የሆነው የሳዋ ማሰልጠኛ ማዕከል መግባታቸው አስገዳጅ ከመሆኑ ጋር ተያይዞም እሷ ስለማታምንበት ሸሽታ መሰደዷን ትናገራለች። ከኢትዮጵያ የስደተኞች ካምፕ የሚመጡ ባለሙያዎች ወታደሮች ለይተው እየወሰዱ እንደሆነ ትናገራለች። ዓለም አቀፍ የስደተኞች ጉዳይ የሚመለከተው ተቋም ሁሉንም ስደተኞች በእኩል እንደሚያይ ነበር የምናውቀው። እዚህ ከመጣም በኋላ ግን መድሎ እንደሚፈጸም እየተመለከተ ነው። ወታደሮችን ለይተው ሲወስዱ አይተናል። እኛም ውትድርናን ሸሽተን ነው የመጣ ነው በማለትም ትናገራለች። እስካሁንም ባለው ወቅት የአዲግራት ሕዝብ ቁርስ፣ ምሳና እራት እያቀረበ መገባቸው ቢሆንም ባለፉት ሁለት ቀናት ግን በመቋረጡ መቸገራቸውን ትገልጻለች። ከዚህ በተጨማሪም በእንቅ ቅርት ላይ ጆሮ ደግፍ እንዲሉ በአሁኑ ወቅት ስደተኞቹ የተጠልሉበት ኮሌጅ ትምህርት ለመጀመር ጽዳት እያካሄዱን በመሆኑ መውደቂያቸው እንዳሳሰባቸው ጭንቀቷን አጋርታለች። በተመሳሳይ ለደህንነቷ ስሜ ይደበቅ ያለችና ከደቡባዊ ዞን ሰንአፈ ከተማ የመጣቸው የ19 ዓመቷ የ11ኛ ክፍል ተማሪ በበኩሏ መጠለያ የሚጠይቅ ስደተኛ እንዴት መብቱ እንደሚታገድ ግራ እንደተጋባች ትናገራለች። ከኤርትራ ከመጣችበት ዕለት ጀምሮ አንድ ወር ከሁለት ሳምንት በለይቶ ማቆያ ውስጥ መቆየቷ በጣም እንዳሳዘናት ገልጻ ለምን ወደ ስደተኞች ካምፕ እንደማያስገቧቸውም በምትጠይቅበትም ወቅት ግልጽ መልስ የሚሰጣቸው አካል እንዳላገኙ ትናገራለች። አዲግራት ከተማ በሚገኘው የቴክኒክና የሙያ ማሰልጠኛ ማዕከል ከነበሩት 130 ኤርትራውያን መካከል 30 የሚሆኑት ብቻ ወደ ስደተኞች ካምፕ መወሰዳቸውንም ገልጻለች። በቋንቋ መግባባት የማይችሉ ሕጻናት የያዙ እናቶች ደም እያነቡ ይገኛሉ በማለት ችግሩ ምን ያህል አስከፊ እንደሆነ ታስረዳለች። በኢትዮጵያ ትግራይ ክልል በሚገኙ 4 የስደተኞች መጠለያ ካምፕ እንዲሁም በአፋር ክልል በሚገኘው አንድ የስደተኞች መጠለያ ካምፕ በሺዎች የሚቆጠሩ ኤርትራውያንም ሰፍረው ይገኛሉ። ከአንድ ዓመት በፊት በነበረው አሰራር ወደ ስደተኞች ካምፕ ለመግባት መስፈርትም ሆነ ምንም አይነት ክልከላ እንዳልነበር ይታወቃል። በቅርቡ ግን ወደ ስደተኞች ካምፕ ለመግባት የማጣራት ስራው እየከረረና እየጠበቀ የመጣ መሆኑን በመግለጽ ወታደሮችና የመንግስት ሰራተኞች ያልሆኑትን ስደተኞች ወደ ካምፑ እንዳይገቡ መከልከላቸው አግላይ መሆኑንም ይናገራሉ። በአሁኑ ወቅት በአዲግራት 105፣ በራማ 95፣ በዛላምበሳ 44፣ በገርሁ ስርናይ 124፣ በአዲነብርድ 53 እንዲሁም
ሲሆን በሽራሩ 460 በአጠቃላይ 881 ኤርትራውያን ስደተኞች ወደ ካምፕ ለመግባት በመጠባበቅ ላይ እንደሚገኙ ቢቢሲ ከተለያዩ ምንጮች ባጠናቀርኩት መረጃ ተረድቻለሁ ሲል ነው ዘገባውን ያስቀመጠው። ወደ ስደተኞች ካምፕ እንዳንገባ ተከልክለናል የሚለውንም ቅሬታ በሚመለከት ጥያቄ ቀረበላቸው የስደተኞችና ከስደት ተመላሽ ጉዳዮች ኤጀንሲ ሰራተኛ ከዚህ ቀደም የነበረው የስደተኞች አቀባበል አሰራር ተሻሽሏል ብለዋል። ስሜ አይገለጽ ያሉት እኚሁ ሰራተኛ ኤርትራ የመሆን ብቻ ወደ ስደተኞች ካምፕ ለመግባት እንደ ቀድሞ ሁኔታ እንደማይቀርብና በተሻሻለው አዋጅ መሰረት መመዘኛውን የሚያሟሉ ብቻ ተጣርተው እንደሚገቡ አስታውቀዋል። በተለይ ደግሞ ከኤርትራ ተነስተው በአውሮፕላን በአዲስ አበባ በኩል የሚመጡትን ኤርትራውያን ስደተኞች ወደ ካምፕ መግባት እንደማይችሉም ገልጸዋል። በሶማሌና አፋር ክልል አዋሳኝ ቦታ በተፈጠረ ግጭት የ27 ሰዎች ህይወት ጠፍቷል። በሶማሌ ክልል ሲቲ ዞን በትላንትናው ዕለት ብቻ 10 ሰዎች መሞታቸውን ክልሉ ገልጿል። የሶማሌ ክልል መንግስት ባወጣው መግለጫ በቅርቡ በሶማሌና በአፋር ክልል አዋሳኝ ቦታ በተፈጠረ ግጭት የ27 ሰዎች ህይወት መጥፋቱን አስታውቋል። ክልሉ እንደገለጸው በጠቅላላው የሞቱት 27 ሰዎች ሲሆኑ ከነዚህ መካከል 10ሩ በትላንትናው ዕለት በሲቲ ዞን የሞቱ መሆናቸውን ገልጿል። እንደዚህ አይነት ድርጊት ተደጋጋሚ ከመሆናቸውና የሰው ህይወት መጥፋት ከመስከተላ ቸው በተጨማሪ ከባድ የንብረት ውድመት ያደረሱ ይገኛሉ ያለው መግለጫው የክልሉ መንግስት ከፌደራል መንግስት ጋር በመሆን ተጎጂዎችን ለመርዳት ሰራለሁ ይምብሏል። በመግለጫው ያፋርነ የሶማሌ ህዝቦች ወንድማማችነት እንዳይጎዳም እንደሚሰራ ተገልጿል። የክልሉ መንግስት የደረሰውን የሰው ህይወት መጥፋትና ንብረት ውድመትን በመመርመር መፍትሄ ለማምጣት ይሰራል፣ የምርመራው ውጤትም ለህዝብ ይፋ ይደረጋል ብሏል መግለጫው። ለተፈጠረው ግጭት ያፋር ክልል ይህ ዘገባ እስከተጠናቀረበት ሰዓት ድረስ ያለው ነገር የለም። በአፋር ክልል የክልሉ መንግስት አሸባሪ ባላቸው ኃይሎች ሁለት የትምህርት ሚኒስቴር ሰራተኞችና ሌሎች መገደላቸውን ገልጾ ነበር። በሶማሌና አፋር አዋሳኝ ቦታዎች ላይ የሚነሱ ግጭቶች ለበርካታ ንጹሃን ዜጎች ሞት ምክንያት ሲሆኑ ቆይተዋል። ትናንት በአማራ ክልል ሊካሄድ የነበረውን የተቃውሞ ሰልፍ በኢትዮጵያ መንግስት ምክንያት መታገዱን አምነስቲ ኢንተርናሽናል አውግዟል። መንግስት ሰልፉን ማገዱ አስደንጋጭ እንደሆነበትም አምነስቲ ገልጿል። ጉዳዩን ያጣጣሉት የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነ በበኩላቸው አምነስቲ ኢንተርናሽናልን በመተቸት አስተያየታቸውን ሰጥተዋል። አቶ ግዛቸው አምነስቲ ኢንተርናሽናል በእኛ በኩል እምነት የለውም፣ ህወሓትን እየተከተለ መግለጫ የሚያወጣ አካል ነው በማለት ነው ተቋሙ ያወጣውን መግለጫ ያጣጣሉት። ተቋሙ ዲጂታል ወያኔ የሚቀባበለውን መረጃ አውጥቶ መግለጫ ይሰጣል ያሉት ዋና ዳይሬክተሩ ከዚህ አኳያ ህግ ተጣሰ በሚል የሚያወጣው መግለጫ ውሃ አያነሳም ብለዋል። ህወሓት በስልጣን ላይ በነበረ ጊዜ ያስገባቸውና የህወሓትን አጀንዳ ለማስፈጸም የተዘጋጁ ኃይሎች አምነስቲ ኢንተርናሽናል ውስጥ ስላሉ በዚህ ደረጃ የሚወጣ መግለጫ እንደሆነ ጠንቅቀን እናውቃለን በማለትም አክለዋል። አቶ ግዛቸው የአምነስቲ ኢንተርናሽናል መግለጫን እርባና ቢስ በማለትም ጭምር ነው ያጣጣሉት። የአምነስቲ ኢንተርናሽናል የምስራቅ አፍሪካ ኃላፊ የጸጥታ ኃይሎች የሰላማዊ ተቃዋሚዎችን ደህንነት መጠበቅ እንጂ ሰልፍን መበተን ወይም ማገድ የለባቸውም ብለዋል። መንግስት የሰዎችን በህይወት የመኖር መብት መጠበቅ ብሎም የዜጎችን የመሰብሰብና የመናገር ነጻነትን ማክበር እንዳለበት በመግለጫው የጠቀሰው ድርጅቱ ሰዎች ሀሳባቸውን ስለገለጹ ብቻ ሊገደሉና ሊታሰሩ አይገባም በማለትም አሳስበዋል። በምስራቅ አፍሪካ የሂውማን ራይትስ ዎች ኃላፊ ላቲሻ ባድርም በተመሳሳይ የመንግስትን እርምጃ ማውገዛቸው ይታወሳል።